ጸሎተ ሐሙስ በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ያለ መድኃኒት የሰው ልጆችንም ልመና የሚቀበል አምላክ ሆኖ ሳለ በዚህች ቀን በአትክልቱ ቦታ ገብቶ አይሁድ መተው እስከሚይዙት ድረስ ሥጋን የተዋሃደ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ለአርአያነት ይጸልይ ስለነበረ ይህች ዕለት ጸሎተ ሐሙስ ተብላ ትጠራለች። የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 እስከ 46 ጌታችን በዚህች ዕለት ደቀ መዛሙርቱን አብዝቶ ሲያስተምራቸው ሲመክራቸውም ቆይቶ ነበር። አይኖቹን ወደ ሰማይ አቀነቶም እርሱ ከአባቱ ጋር አንድ እንደሆነም ነግሯቸዋል። ከዚያም ለብቻው ፈቀቅ ብሎ ወዙ እስኪፈስ ከሰገደና ከጸለየ በኋላ ወደ ደቀ መዛሙርቱ ሲመለስ ተኝተው ስላገኛቸው ከተኙበት ቀስቅሶ አንዲት ሰዓት እንኳን ከኔ ጋር መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸዋል። የሉቃስ ወንጌል ምዕራፍ 22 ከቁጥር 14 እስከ 46 ከዚህም በኋላ እርሱ ከባህሪ አባቱ ከእግዚአብሔር አብ ጋር ስላለው አንድነትና ክብር ለሐዋርያት ካስተማራቸው በኋላ ኢየሱስም ይህን ተናግሮ አትክልት ወደ አለበት ስፍራ ወደ ቄድሮስ ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። በዚያም ገባ ተብሎ እንደተጻፈ ከደቀ መዛሙርቱ ጋር ለጸሎት ወደ አትክልቱ ስፍራ ሄደ። የአስቆሮቱ ይሁዳም ይህችን ስፍራ ቀድሞ ጌታ ይወዳት እንደነበር ያውቃልና የካህናት አለቆችንና ጸሐፍት ፈሪሳውያንን እንደዚሁም ሌሎች ፋና ጋሻና ጦርም የያዙትን ጭፍሮች አስከትሎ ወደ እርሱ መጣ። በዚህም ጊዜ ጌታችን ደቀ መዛሙርቱን ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ከዚያም ወደ እነርሱ ቀርቦ ማንን ትፈልጋላችሁ አላቸው። እነርሱም ናዝራዊውን ኢየሱስን እንፈልጋለን አሉት። የዮሐንስ ወንጌል ምዕራፍ 18 ከቁጥር 1 እስከ 7 ያን ጊዜም ይሁዳ ወደ እርሱ ቀርቦ መምህር ሆይ ቸር አለህን? ሰላም ላንተ ይሁን ብሎ ሳመው። መሳሙም ኢየሱስ ከደቀ መዛሙርቱ መካከል የትኛው እንደሆነ ለአይሁድ ለይቶ ለማሳየት የተጠቀመው የጥቆማ ምልክት ነበር። ምክንያቱም የጌታ መልክና የወንጌላዊው የዮሐንስ መልክ ይመሳሰልባቸው ነበርና ለይቶ ሲያሳያቸው ነው። ያን ጊዜም ጌታችን የሰውን ልጅ በመሳም አሳልፈ ትሰጠዋለህን ብሎታል። የሉቃስ ወንጌል ምዕራፍ 22 ከቁጥር 46 ከዚህም በኋላ ከእርሱ ጋር የመጡት አይሁድና ጭፍሮቻቸው ጌታ ኢየሱስንም በስድስተኛው ሰዓተ ሌሊት ያዙት፣ ወደ ሽማግሌዎችና ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። ጴጥሮስ ግን ከሩቅ ሆኖ ይመለከት ነበር። የነገሩንም ፍጻሜ ያይ ዘንድ ከአንድ ቅጥር ገብቶ ተቀመጠ። አይሁድም ይህን ቤተ መቅደስ አፍርሱት በሦስተኛው ቀን እሠራዋለሁ ብሏል ብለው ከሰሱት። ለዚህም ሁለት የሐሰት ምስክሮችን በክርስቶስ ላይ አመጡ። ሊቀ ካህናቱም ተነስቶ እንዲህ ሲያጣሉ አትሰማምን አለው። ጌታችን ግን ምንም አልመለሰለትም። ሊቀ ካህናቱም ክርስቶስ ተብሎ የተነገረልህ የእግዚአብሔር ልጅ አንተ እንደሆንክ ንገረኝ አለው። ጌታችንም አንተ አልክ አለው። ያን ጊዜ ሊቀ ካህናቱ ተናዶ ልብሱን ቀደደው፣ ራሱንም በብረት ዘንግ መቱት። ይህም ጊዜ የመከራው ጅማሬ ነበር። የማቴዎስ ወንጌል ምዕራፍ 26 ከቁጥር 61 እስከ 64 የምስጢር ቀን። ከሰባቱ ምስጢራተ ቤተ ክርስቲያን መካከል አንዱ የሆነው ምስጢረ ቁርባን የተመሠረተው በዚህች ዕለት ነውና
يجلت يمست إركان تبلات الترالج مدهاني تاكشن كريستوس بزي يجلت حاموس لعرب مشيت بهولت تنياو ساعتا لليت هبستون باركو لعسراسوست كفتة تبوالا لدك أمزاموتو ستواجوال انجران عنستو باركا كورسوم لدك أمزاموتو ستنا انكاد جوبلو يه سغاينو على سواونم عنستو عمسجنو ستاجو اندهم مالا ولاتشو كارسو تاتو سلبزوج لهات ياتي كرتاي مفسو يهدس كدان دمينو تبلون ده تسعفة عصرا سوستنيون دقمو من المنقوان يميت اكمو بايوانم لأرسو يميت كبلو عدرقو تال كامسو اك امساكشو اندي عندم عبنت لمهون اندزيهم نجا بملئل تمسكال عصر عصوستون هما ما تمسك ألك أبلا اللو سينلم جيتا يهن عرعانت بعدر قلم نورو زاري كانو يجيتان سغان نادم سايك أبل أك أبلو بتشابه دنبرنا يهن سرعات لما استمارنا عندمتا كداسي ماريام بزيم مسارت إنيا كأرسو كمداني تاتشن كريستوس غار عندي من هون بطن مستير لدك أمزا مرتو يقلت أبات إلت بمهنوا يجلت يمستيرك أنت بلعت تقرالج بزي يجلت يكداسي عقل قلوتي مفز أمسي هون يكداسي وسرعتم زيك بعلى دمس بلهو ساسنا يكعجلون عقل قلوتي ميتكاو سنة أسأل سي هون يهم عيهود جيتاكشنن ليزوت بمتو جزي دمس عجون زيك عرقو بلهو ساس يتنقع قرو ممتعت عجون لما السبنو بكداسي هون سألو تتعمنو سرعته نزازي يما يتدرك سيهون سرعته قربان قني فزم ببتال جيتاكشن لأنيا لسو لمئمنان وقنوچون يسدقون زلالة مويك عالكدان لما السبن بزيه جملت أرتدوكساويان مئمنان كادمو راساتشون بن الساب مازدقاجت كدوس سقاوننا كبور دمون يكبلو ببتال يهديس كدان هاموس يهي جلت مدهانيت كريستوس راسون يتودده مسوعات عدرقو يقلت أبات بأنسات دميك أربيا نبرو مسوعات أوريتم عبقتو أماناويو يهديس كدان مسوعات لدهنات عالم يتبسر أباتنا يتجمر أبات ألت بمهنوا يهديس كدان هاموسي يتواليش تتقرالج مدهانيت كريستوس يهي سوا سلأن أنت بميفسو بدمي ميهون هديس كدان نو كأرسون تأتو بمالات اندى تناقر يلوك عصون جيل مئراف حيا هولت كاكوتر حيا يهل سبتا اقركان بزيه جلت بمجمّر يو ساعتا ليليت بمزعاف ما بشام جرق وشدو تعدتك بوهالام بمتات ابيا وواج امرا يرك أمزا مرتونم إقر ليات بنا بتعدك أبت ما بشاك إرك ليات بس جمّره ودا سمون بيتروس مدّا إرسوم جيتا هوي أنت يني نقر تاتوال لهنه آلو إيسوس مللسو أني ما درقون أنت آهونا التوكم بوهالا قنتاس تولا الله آلو بيتروسم يني نقر لزلالة ما تاتبينيو آلو إيسوسم كالات تبكوه كاني غار الدليل لهم برو من لسلت سمون بيتروسم جيتا هوي اجين الناراسين دقمون جي اقرين بچاي دلم آلو ايسوسم يتعد ابا اقرون كمتات ابكر للا اسفل لقوم ولن تناوغن نسونو ان انتم نسوهان ناچو نقرقن كلاچوم ميدل لاچوم آلو اصالفو يميسا تقوني اوك نبرن سلهزي كلاتشون سوحان عيد اللاتشون مالي اقراتشون ماتبو لبسون مانستو داق منياتك امتا انديهم مالاتشو يادر كلاتشون استو لاتشو هلن انان تممهر الناقيت عطلون لاللاتشو انديهون انينا ملكام تلال لاتشو انقدي اني ممهر الناقيت عصهون اقراتشون كاتت ابقاتشو انان تدقمو ارس برساتشو اقراتشون تتت عطبو زندي قباتشو هلن أني لن ننتن دادر رجوه أن ننتدق موت على رجوزنج مثالي ستتشاتشو هاللون نا
ተብሎ በወንጌላዊው ቅዱስ ዮሐንስ እንደተጻፈ የዮሐንስ ወንጌል ምዕራፍ 13 ከቁጥር 4 እስከ 13 እንግዲህ ከዚህ በላይ ከተጠቀሰው ከወንጌላዊው ቃል እንደምንረዳው ጌታችን የደቀ መዛሙርቱ ንግር ያጥብ ዘንድ በጴጥሮስ ጀምሯል። ጴጥሮስ ግን እኔ አንተ ደቀ መዝሙር ስሆን በአንተ በመምህሬ ልታጠብ አይገባኝም አለ። ጌታችንም መልሶ እውነት እውነት እልሃለሁ እኔ እግርህን ካላጠብኩ ከኔ ጋር እድል ፈንታ የለህም። ከዚህም በኋላ ሌሎቹንም ሐዋርያት አጥቧቸዋል። አሳልፎ የሚሰጠውን ይሁዳን እንኳን ሳይቀር እግሩን አጥቦታል። ጌታም ይህንን ያደረገው አሳልፎ እንደሚሰጠው ሳያውቅ ቀርቶ አልነበረም፣ ፍቅርን ሲያስተምረው ለንስሐም ጊዜን ሲሰጠው እንጂ። በሌላ በኩል ደግሞ እኛንም ለሚወዱን ብቻ ሳይሆን ለሚጠሉን እንኳ በጎ ማድረግ እንደሚገባን ሲያስተምረን ነው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 8 ጌታችን ተጠምቆ ተጠመቁ፣ ጾሞም ጾሙ እንዳለን፣ ጸልዮ ጸልዩ፣ ሰግዶም ስገዱ ሲለን፣ እንደዚሁም የደቀ መዛሙርቱን እግር አጥቦ እናንተም እንዲህ አድርጉ ብሎ አርአያነቱን ሲያሳየን መምህረ ትሕትናነቱን ሲገልጥልን ነው። ዛሬም ከፓትርያርኩ ጀምሮ ሊቃነ ጳጳሳቱና ካህናቱ ሁሉም በየማዕረጋቸው የምእመናኑን እግር ዝቅ ብለው የሚያጥቡበት የጌታን የትሕትና ሥራ ለማሰብ ነው። በዚህም መሠረት ይህንን ሥርዓቱን አብነት በማድረግ በዚህች ቀን 9 ሰዓት ሲሆን የሕጽበተ እግር ሥርዓቱ በሚከናወንበት ጊዜ ዲያቆኑ ውሃውን ያቀርባል። በቀረበውም ውሃ ላይ ጸሎተ አኮቴት ይጸለያል። ወንጌል ተነቦ ውሃው በካህኑ ወይም በሊቀ ጳጳሱ እጅ ይባረክና የሕጽበተ እግር ሥርዓቱ ከካህናት እስከ አናጉንስጢስ እንደዚሁም ከወንዶች እስከ ሴቶች ላሉት ምእመናን ሁሉ በካህናቱ እጅ ይከናወናል። በዚህም ጊዜ ከውሃው በተጨማሪ የወይራና የወይን ቅጠልንም ለሥርዓቱ ማስፈጸሚያነት እንጠቀምባቸዋለን። ምስጢሩም ወይራ ጽኑ ነው። ይህም ክርስቶስ ጽኑ መከራ መቀበሉን የሚያስረዳ ነው። ከዚህ በተጨማሪም እኛም የእርሱን መከራ ለመቀበል ዝግጁ ነን ለማለት ነው። የወይኑ ቅጠል ደግሞ በወይን የተመሰለ ደሙን አፍስሶ ለምእመናን የሕይወት መጠጥ የሆናቸው ዘንድ መስጠቱን ለማዘከር ሲሆን በዚህች ዕለት ጌታችን የደቀ መዛሙርቱን እግር በማጠብ የፈጸመው የሕጽበተ እግር ሥርዓትም ለካህናትና ለምእመናን የትሕትና ሥራን ለማስረዳት መሆኑን እናንተም ለባልንጀሮቻችሁ እንዲሁ አድርጉ በማለት ነግሮናል። የቤተ ክርስቲያን ሊቃውንትም በቀኝና በግራ በመቆም ሐዋርያቲሁ ከበበ እግረ አርዳይሁ ሐጸበ እያሉ ይዘምራሉ። ይህ ሥርዓት ከተጠናቀቀ በኋላ ሥርዓተ ቅዳሴው ተከናውኖ ምእመናን ቅዱስ ሥጋውን ክቡር ደሙን ይቀበላሉ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 የዮሐንስ ወንጌል ምዕራፍ 13 ከቁጥር 10